ከአንድ መቶ ሰላሳ ሺህ ብር በላይ የሚገመት ወርቅ ሰርቃ የሸጠች ግለሰብ በቁጥጥር ስር አለች የተሰረቀውን ወርቅ የገዙ ሶስት ግለሰቦችም ተይዘው ምርመራ እየተጣራባቸው ይገኛል ሳጅን አዳነ ደስታ ተጨማሪ ዘገባ አለው የወንጀል ድርጊቱ የተፈጸመው በለሚኩራ ክፍለ ከተማ ወረዳ አስር መሪ ጉልት አካባቢ ተሳሳ አምስት ቀን 2ለአአምስት ዓመ ምት ነው ተጠርጣሪዎቹ ብዛታቸው አራት ሲሆን አንደኛው ተጠርጣሪ የገለ ተበዳይ የሩቅ ናት። የችት ተጠርጣሪ ለረጅም ጊዜ እንደ ቤተሰብ ከምትኖርበት መኖሪያ ቤት ውስጥ ተቀምጦ የነበረን ወርቅ ሰርቃ ትሸጣለች የዋጋ ግምቱ 13200 ብር እንደሚያወጣ የተናገሩት የሰሚካከል ፖሊስ ጣቢያ የንብረት ነክ ወንጀል ምንመራቲ ማላፊ ኢንስፔክተር ለምለም ታደሰ በምርመራት ጣርቶ ገዢና ሻጭ በቁጥጥር ስር ሊውሉ መቻላቸውን አስረድተዋል ከ10 ዓመት በላይ እነሱ ጋቆጭ ብላ የምትማር ተማሪ ነች ቁም ሳጥን ውስጥ የተቀመጠ የአንገት እና የእጅ ብራስሌት ወርቅ የአንገት ወርቁ 1530 ግራም 18 ቀረንት የብራስሌቱ ላይ ግመቱ 13200 የሚያወጣ ከቁም ሳጥን ሰብራ ሰርቃ ወስዳ እዚ መሪ አካባቢ መሪ አካባቢ ወርቅና የብር ጌጣጌጥ መሸጫ ወስዳ እንደዛሬ መታታ አናገርና በማግስቱ እንገዛሻለን በሚል ብዛታቸው አጠቃላይ አራት ተጠርጣሪዎች ናቸው ከአራቱ ሁለቱ ተጠርጣሪዎች በወቅቱ ቦታው ላይ ነበሩ እኛ ተጠርጣሪ መያዝ ስንጀምር እና ማሰር ስንጀምር ተጠርጣሪዎችን አስለቅቁልን ንብረታችሁን እንመልስ በሚል ከግል ተበዳይ ጋር መደራደር ጀመሩ ሲደራደሩ የግል ተበዳይ ለእኛ ጥቆማ በሰጠቸው መሰረት እኛም ክትትል ፖሊሶችን ልከናቸው ነው እግዚቢቱን እንዲመለስ ያደረግ ነው ስማቸው እንዲጠቀስና ና የፊት ገጻቸው እንዲታይ ያልፈለጉት የግል ተበዳይ ወንጀሉ በቤተሰብ አባል በመፈጸሙ እንዳሳዘናቸው ተናግረው ሌሎች ግለሰቦችም ንብረታቸውን በጥንቃቄ ልይዙ ይገባል ብለዋል ኢንስፔክተር ለምለም ታደሰ በመልእክታቸው ብረተሰቡ ውድ የሆኑ ንብረቶችን በጥንቃቄ ልይዝ እንደሚገባ ና ከግለሰብ እጅ ግዥ የሚፈጽሙ አካላትም የሚገዙትን ንብረት ከየት እንደመጣ ማጣራት ይኖርባቸዋል ብለዋል ውድ የሆኑ እቃዎችን ጥንቃቄ በተሞላ ቦታ መቀመጥ እንዳለባቸው እና የቅርብ ክትትልን ቁጥጥር ማድረግ እንዳለባቸው ንብረቱ አለ የለም የሚለውን ክትትል ማድረግ ያለባቸው የቤት ሰራተኛውም የሚያሳድጓቸውን ልጆች ደግሞ እንደዚህ ውድ የሆኑ እቃዎች የሚቀመጡበት ቦታ ላይ እዛ አካባቢ መድረስ እንደሌልባቸው ይህን ክትትል እንዲያደርጉ በጥበቃ ሰራተኝነት ተቀጥሮ ከሚሰራበት ቦታ በተደጋጋሚ ጊዜ የኤሌክትሪክ ገመድ ስርቆት ሲፈጽም የነበረ ተጠርጣሪ በ በአስር አመት ጽኑ ስራት እንዲቀጣ ተወሰነበት ሳጅና ዳነ ደስታ ዝርዝር አለው ተከሳሽ የወንጀል ድርጊቱን የፈጸመው በለሚኩሮ ክፍለ ከተማ ወረዳ አራት በቦሌ በሻሌ 46 ጋር መኖሪያ ቤት ግንባታ ቦታ ሲሆን በአዲስ ፖሊስ የዜና ስርጭታችን 57 ጥቅል ገመድ የተሰረቀ ተጠርጣሪ በቁጥጥር ስር መዋሉ መዘገባችን የሚታወስ ሲሆን በቁጥጥር ስር ከዋለበት ጊዜ ጀምሮ በተደረገ ምርመራ 285 ኤሌክትሪክ መስመር መስረቁና መሸጡ ተረጋግጧል የለሚኩሮ ክፍለ ከተማ ፖሊስ መምሪያ በሻሌ ከ ፖሊስ ጣቢያ የወንጀል ምርማሪ ሳጅን መለሰ መኩሪያ እንደገለጹት ተከሳሽ ወጣት ጸጋ የከበደ በሁለት መዝገብ ክስ ተመስርቶበት በአንድ መገብ መዝገብ ሰባት ዓመት በሁለተኛው መዝገብ ሶስት አመት በአጠቃላይ በአስር ዓመት ስርዓት እንዲቀጣ በፌዴራል የመጀመሪያ ደረጃ ፍርድ ቤት የቦሎ የምድብ ችሎት ወስኖበታል ብለዋል ለስራ ተቀምጦ የነበረ የኤሌክትሪክ ኬብል ነው ከተቀመጠበት ስቶር ውስጥ ተጠርጣሪ ጸጋዬ ከበደ የተባለው ከሌሎች ግብራበሮቹ ጋር በመሆን ሰርቆ ከወሰደ በኋላ ፖሊስ ባደረገው ምርመራ መሰረት ተጠርጣሪውም ተይዞ ግዝቢትም የማስመለስ ስራ ተሰርቶ ለፈጣን ችሎት በፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ችሎት ቀርቦ ተጠርጣሪው በሰባት አመት ጽኑ እስራት ተፈርዶበት ጉዳዩን ያው በማረሚያ ሆኖ ይገኛል ተጠርጣሪው ማለት ነው ይኸው ተጠርጣሪ ጸጋዬ ከበደ የተባለው ንብረትነቱ የኪብኮ ሰርቪስ ኢንቨስትመንት የሚባል ድርጅት ኤሌክትሪክ ኬቪን ነው ይህም 85 ጥቅል ነው ተጠርጣሪው በዚህም ፖሊስ ምርመራ ጣርቶ ለፍርድ ቤት አቅርበን ተጠርጣሪው ላይ የፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ችሎት በሶስት አመት ጽኑ ስርዓት ፈርዶበታል አጠቃላይ ከመጀመሪያው ሰባት አመት ጋር ወደ አስር አመት ጽኑ ስርዓት ተፈርዶበታል ማለት ነው ወንጀል ፈጻሚዎችን በቁጥጥር ስር ለመዋል የህብረተሰቡ ድጋፍ አስፈላጊ በመሆኑ ህብረተሰቡ ለጸጥታ አካላት የሚሰጠውን ጥቆማ አጠናክሮ ሊቀጥል ይገባል ሲሉ መርማሪው ሳጅን መለሰ መኩሪያ አሳስበዋል መሰረተ ልማት አገልግሎት የሚሆን ኤሌክትሪክ ኬብል ነው ሲቀመጥ ያው በቂ ጥበቃ ባለበት ቦታ ላይ ንብረቱ መቀመጥ መቻል አለበት እንደዚሁም ጥበቃ ሰራተኞቹም በአግባቡ ይህን ንብረት መጠበቅ መቻል አለባቸው ይሄን ወንጀል የሚፈጽሙ ሰዎች ግን በግለሰብ ላይ ሳይሆን ጉዳቱን ያደረሱት በሀገር ላይም ጉዳት የሚደርስ ስለሆነ ከዚህ ድርጊታቸው እንዲቆጠቡ